ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሪሸራፕ የዩቲዩብ ቻናል ቤተሰቦች፣ ያለ ሰላም እና አዝነት ቸርነት በእናንተ ላይ ይሁን እያልኩ እንደተለመረውም ዛሬ ማን ቪዲዮ እናያለን። ዛሬ ደግሞ ማሳያችሁ አድቨርታይዝ ወይ ደግሞ ስልካችን ላይ ማስታወቂያ ወይ ደግሞ የተለያዩ አይነት መጥፎ ነገሮችን ስልካችን ላይ ሊመጡብን ይችላሉ እና እየመጡብንም ይገኛሉ አንዳንዶቻችን ላይ እና እነዛ ነገሮች እንዴት ማቆም እንዳለብን ወይ ደግሞ እነዛ ነገሮች ውስጥ ለማቆም መፍትሄው ምንድነው የሚለውን አንዳንድ ነገሮችን ጠቅሳለን ማለት ነው። እነዚህ አድቨርታይዞች ወይ ደግሞ ስልካችን ላይ ማስታወቂያ የተለያዩ ማስታወቂያዎች ሲመጡ ስልካችን ላይ ተጽዕኖ ያሳድረዋል። አንደኛው ቻርጀር ቶሎ ይጨርሳል፣ ሁለተኛው ስልካችን ይሞቃል፣ ሶስተኛው ስታክ ያደርጋል ስልኩ። በጣም ብዙ አይነት ምክንያቶች አሉ። እነዚህ አድቨርታይዞች ወይ ደግሞ ማስታወቂያዎች ስልካችን ላይ ሲመጡ በጣም ብዙ አይነት ነገሮችን ያደርጋሉ ስልካችን ላይ ማለት ነው። ኢቭን አንዳንዴ ስልካችን ሊጠቀምን ቀጥቀጥ ሊል ይችላል ማለት ነው። እና እነዚያ ነገሮች ይቀርፋል ብዬ ያሰብኩት አንድ ዘዴ ያለ እሱን አሳያችኋለሁ ማለት ነው። ያው ይህን ነገር ወይ ደግሞ አሁን ማሳያችሁ ነገር አብዛኞቻችሁ ያው ታውቁታላችሁ ብዬ አስባለሁ። ያው ወይ ደግሞ አንዳንዴ ረስታችሁት ወይ ደግሞ ትዝ ላይላችሁ ይችላል እና በዚሁ አጋጣሚ ላስታውሳችሁ ወዳለሁ ማለት ነው። እንዲሁ ደግሞ ለማታውቁት ደግሞ አሁን በማሳያችሁ መሰረት ስልካችን ላይ የሚመጡ አዝግ ማስታወቂያዎች ከስልካችን እንዴት ማጥፋት እንዳለብን አሳያችኋለሁ ማለት ነው። እነዚያ አድቨርታይዞች የሚመጡባቸው ብዙ አይነት ምክንያት አላቸው። አንደኛው አፕሊኬሽኖችን ስንጭን ከዛ ውስጥ እየመጡ ያስቸግሩናል ማለት ነው። ሁለተኛው ደግሞ ስልካችን ላይ ያሉ ኢንተርኔት መጠቀሚያ ብሮዘሮች አሉ። እነሱ አድቨርታይዝ ነፃ ናቸው፣ ግን የምንጠቀማቸው ዌብሳይቶች አሁን ለምሳሌ ክሮም አፕሊኬሽን ስልካችን ላይ ያለው ኢንተርኔት መጠቀሚያ አብዛኞቻችሁ ታውቁታላችሁ። እሱ ላይ ስንገባ ምንም አይነት አድቨርታይዝ የለውም፣ ግን እዛ ላይ የምንጠቀማቸው ዌብሳይቶች እያንዳንዳቸው ማስታወቂያ ሊኖራቸው ይችላል እና ከዛ መሰረት ይመጣ ብላል ማለት ነው። እዚህ ጋር እንደምትመለከቱት ከላይ በኩል ኖቲፊኬሽን ላይ አሁን ይሄ የክሮም አፕሊኬሽኑ ነው። ስለዚህ እንደዚህ ከመጣባችሁ እናንተ የገባችሁበት ዌብሳይት ላይ የመጣ ማስታወቂያ ነው ማለት ነው። እሱ እንዴት እናጠፋዋለን የሚለውን አጠር ያለ መረጃ አሳያችኋለሁ ማለት ነው። እሺ፣ ብላክ ኖቲፊኬሽን ወርታች አንሸራት ሲያል አሳያችሁ አወርደዋለሁ። እዚህ ጋር ክሮም ይላል፣ ክሮም አፕሊኬሽን ነው። ስለዚህ ከክሮም አፕሊኬሽን የመጣ ማስታወቂያ ነው ወይ ደግሞ አሁን ለምሳሌ ማስታወቂያ በውስጥ ስራውን እየሰራ ነው ያለው ወይ ደግሞ ውስጥ ላይ ባክግራውንድ ረን እያደረገ ነው ያለው። ስለዚህ አሁን ወደ ክሮም ገብታችሁ ብታዩ ዳታ እየሰራ ነው ያለው ማለት ነው። ስለዚህ አንደኛ ብራችን ይበላል፣ ስልካችን ያጨናንቃል፣ በዋይፋይ ቢሆን እንደዛው ስታክ ያደረገው ዋይፋይን ቢዚ የማድረግ አቅም ይኖረዋል ማለት ነው። ስለዚህ እነዚህ ነገሮች ስልካችሁ ላይ የሚመጡባችሁ ካላችሁ በፍጥነት እነዚያ ነገሮች ማስወገድ ይኖርባችኋል ማለት ነው። እሺ፣ አሁን ለምሳሌ እንዘርጋው። ያው እዚህ ጋር እንደምትመለከቱት እያያችሁ ነው ማስታወቂያዎቹ፣ እነዚህ ናቸው ማስታወቂያዎቹ። እንደዚህ አድርገን ማጥፋት እንችላለን፣ ግን ያው በውስጥ ግን መስራታቸውን አያቆሙም ማለት ነው። እነዚህ ነገሮች ካናካቴው እንዴት ማጥፋት እንችላለን የሚለውን ላሳያችሁ ማለት ነው። እነዚህ ማስታወቂያዎች በአፕሊኬሽን የሚመጡ ከሆነ ያን አፕሊኬሽን ወይ ከስልካችን ማጥፋት ነው፣ ወይ ደግሞ ክሊር ዳታና ክሊር ከች በማድረግ ዳታውን በማጽዳት በየጊዜው ስንገባ ተጠቅመን ስንጨርስ ዳታውን እያጠፋ እንደዛ መጠቀም እንችላለን። ካልሆነ ደግሞ አፕሊኬሽን ከናካቴው ከስልካችን ማጥፋት ይኖርብናል ማለት ነው። በሁለት አይነት መንገዶችን ያን አፕሊኬሽን መጠቀም ትችላላችሁ ማለት ነው። ክሮም ወይ ደግሞ ኢንተርኔት መጠቀሚያ ስልካችን ኢንተርኔት መጠቀሚያ ብሮዘር ከሆነ ደግሞ ምን እናደርጋለን? እሱም ሁለት መንገድ አለው። አንደኛው የተጠቀመውን ሂስቶሪ የሚባል አለ፣ እሱን ክሊር ማድረግ እንችላለን። ሁለተኛው ደግሞ እሱንም ክሊር ከች እና ክሊር ዳታ ይባላል። እሱን ከሁለት አንዱ በማጽዳት የስልካችን ኢንተርኔት መጠቀሚያ ብሮዘሩን ደግመን መጠቀም እንችላለን ማለት ነው። ያን ስናደርግ ደግሞ አፕሊኬሽኑን ወይ ደግሞ ስልካችንን መጠቀሚያ ብሮዘሩን ማጥፋት አይጠበቅብንም ማለት ነው ጓደኞቼ። እና ወደ ቪዲዮ እንሄዳለን። እስከ መጨረሻው አብራችሁን ቆዩ። ረሻዲን ከረሻዳ ዩቲዩብ ቻናል መልካም ጊዜ ይሁንላችሁ። እሺ ጓደኞች፣ ወደ ዛሬው ቪዲዮ ስንሄድ ያው መጀመሪያ ለምናገኘው ክሮም አፕሊኬሽን ነው። ክሮም አፕሊኬሽን አብዛኞቻችሁ ታውቁታላችሁ እና አፕሊኬሽኑ ይሄ ነው፣ ክሮም አፕሊኬሽን ማለት ነው። የማለት ብሮዘር መጠቀሚያ ሶፍትዌር ነው። ልክ አንዳንዴ ይህን አፕሊኬሽን ወይ ደግሞ ይህን ክሮም አፕሊኬሽን ልክ እንደከፈታችሁት እዚህ ጋር ራሱ ማስታወቂያዎች ይመጣሉ። ሌላኛው ደግሞ እዚህ ላይ በኩል ማስታወቂያዎችን ያወጣል ማለት ነው ራሱ። ይህ የሚመጣው ቅድም እንደነገርኳቸው ከምንጠቀማቸው ዌብሳይቶች ነው ማለት ነው። ስለዚህ አሁን ለምሳሌ እዚህ ዌብሳይት ላይ ልግባ። እዚህ ዌብሳይት ላይ አሁን ለምሳሌ ስገባ ማስታወቂያዎችን ያሳያል አፕሊኬሽኑ ማለት ነው። የሚጠቀሙ ከስር እንደምትመለከቱት የሚጠቀመውም እኛ ቪዲዮ ዳውንሎድ ስናደርግበት እሱ ደግሞ ምን ያሳየናል? አድቨርታይዞችን በምትኩ ያሳያል ማለት ነው። እና እንደዛ ነው የሚጠቀመው። ያን ሲያደርግ ምን ያደርጋል መሰላችሁ? አንደኛው እዚህ ጋር ማስታወቂያዎችን ያመጣል። በባነርም ሆነ እንደዚሁ በሰፊውም ሆነ በአጭር ማስታወቂያዎችን ያመጣና ያጨናንቃል ስልካችንን ማለት ነው። ያ እንዴት የምናጠፋዋለን የሚለውን ደግሞ አንድ ላሳያችሁ። እነዚህ ነገሮች እንደዚህ አይነት ዌብሳይቶችን ተጠቅማችሁ እንድጨርሳችሁ ምን ታደርጋላችሁ? እዚህ ጋር ሶስት ነጠጥ ምልክት አለ፣ እሱን አንድ ትነኩታላችሁ፣ ወይ ደግሞ ሜኑ የሚለውን አንድ ትነኩታላችሁ። ከዛ ስቶሪ ላይ ትገባላችሁ። ስቶሪ ላይ ከገባችሁ በኋላ እናንተ የተጠቀማችሁትን ነገሮችን ይመዘግባል፣ እያንዳንዱ ነገር ማለት ነው። እዚህ ጋር እንደምትመለከቱት እያንዳንዱን የገባችሁበትን ዌብሳይት ይመዘግባል ማለት ነው፣ እያንዳንዱን ማለት ነው። ስለዚህ በእነዚህ አማካኝነት ነው ማስታወቂያዎችን አድቨርታይዞች የሚመጡት ማለት ነው። መጥፎ ማስታወቂያዎች የብልግና የሚሆነ የተለያዩ ማስታወቂያዎች በዚህ ጋር ስለሚመጡ አንደኛ ስልካችሁን
ያጨናንቀዋል። ሁለተኛ ደግሞ እናንተ የማትፈልጉት ነገሮች እያመጣ ስለሚያሳያችሁ በጣም ሊረብሻችሁ ይችላል እና በዚሁ አሁን በማሳያችሁ መንገድ ማጽላት ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር እንደምትመለከቱት ያው ለሙከራ ያክል የገባቸው ዌብሳይቶች ናቸው አብዛኞቹ፣ ግን እነዚህ ሁሉ ዌብሳይቶች ያው የጠቀምኳቸው ናቸው። ስለዚህ ክሊር እናደርጋቸዋለን። አሁን ለምሳሌ እዚህ ዌብሳይት ላይ አሁን የገባው፣ ስለዚህ አሁን ስለገባው ምን ያደርገዋለሁ፣ እዚህ ጋር ክሊር ብራውዘር ዳታ የሚል አለ፣ እሱን አንዴ ትነኩታላችሁ። ልክ እሱ እንደነካችሁት እዚህ ጋር ላስት ሀወር የሚላለ ወይ ደግሞ መጨረሻ ላይ የተጠቀምንበትን ሰዓትና ወይ ደግሞ ቀን ምናምን የሚላለ። ስለዚህ እሱን እነካውና 1 ሰዓት 24 ሰዓት 7 ቀን 4 ሳምንት አል ታይም ወይ ደግሞ ሁሉ መጠቃላይ ለማጥፋት የሚላለ እዚያ እናንተ መርጣችሁ የትኛው ዌብሳይት ላይ ነው የገባችሁት የሚለውን ቀኑን ወይ ደግሞ ሰዓቱን ቼክ ታደርጋላችሁ። እስከ አንድ ሰዓት የተጠቀምናቸው ነገሮች እንዲያጠፋ ከፈለግን እዚህ ጋር ማምረጥ እንችላለን። እስከ በአንድ ቀን ወይ ደግሞ 24 ሰዓት የተጠቀምናቸው ነገሮች እንዲያጠፋ ከፈለግን እዚህ ጋር 7 ቀን 14 ቀን ወይ ደግሞ አንድ ወር ውስጥ ወይ ደግሞ አጠቃላይ ሁሉንም ዳታ ወይ ደግሞ የተጠቀምናቸውን እያንዳንዳቸውን ዳታዎችን እንዲያጠፋ ማድረግ እንችላለን ማለት ነው ጓደኞቼ። ስለዚህ የምናደርጋለው አጠቃላይ ዳታዎችን ክሊር እንዲያደርጋቸው ፈልጋለሁ። ኦል ታይም የሚለውን መጠቀም እንችላለን። ካልሆነ ደግሞ እዚህ ጋር አድቫንስድ የሚል አለ፣ እሱን አንዴ ክሊክ ትሉትልና እዚህ ጋር የራሱ የቻሉ ነገሮች አሉ፣ እዚህ ጋር ፓስወርዶች አሉ። ስለዚህ እነዚህ ነገሮች መጠንቀቅ ይኖርባቸዋል። ምክንያቱም እዚህ አፕሊኬሽን ላይ ስትጠቀሙ የሚጠቀሟቸው ነገሮች እንዳታው እያንዳንዱ ሴቭ ስለሚያደርግ እዚህ ጋር ፓስወርድ አለ። እያንዳንዱ ነገሮች የምትፈልጉትን ነገር ራይት ራይት ካደረጋችሁ በኋላ ክሊር ዳታ ማድረግ ትችላላችሁ ማለት ነው። ራይት ራይት አድርጋችሁ ክሊር ስታደረጉት አጠቃላይ እንደ እያንዳንዱ እዚህ አፕሊኬሽን ላይ ወይ ደግሞ ክሮም ላይ ያሉትን እያንዳንዱ ነገሮች ያጠፋል ማለት ነው። ስለዚህ ምን አደርጋለሁ፣ እዚህ ጋር መለሳለሁ፣ አል ታይም ላይ አደርገዋለሁ። ከዛ ክሊር ዳታ የሚለውን አንዴ ክሊክ ለዋለሁ። ከዛ እዚህ ጋር ያሳያችኋል፣ ያው እዚህ ጋር እንደምትመለከቱት ነው ያሳያችኋል። ጉግል የሚል አለ፣ የገባችሁበትን ዌብሳይት እያንዳንዱ ያሳያችኋል። ስለዚህ የምትፈልጉት ከሆነ ታጠፉታላችሁ፣ ራይቱን ታነሳላችሁ። ጉግል እሱም ችግር የለውም ዩቱብ የሚቀመጥ ይሄኛው ማንፈልገው ዌብሳይቶችን ክሊር የሚለውን አንዴ እነካውና እናጠፋዋለን። ትንሽ እንጠብቀዋለን። ማንፈልጋቸው ነገሮችን ከዚህ ላይ እናጠፋለን ማለት ነው። ከዛ ማንኛውም ማስታወቂያ ወይ ደግሞ አድቨርታይዝ በስልካችን አይመጣም ማለት ነው። እሺ ያው እንደምትመለከቱ ወደ ላይ እንመለስ። ዩቱብን ክሊር አላረግነውም። ስለዚህ ዩቱብ አሁን ብገባ አካውንቴ ወይ ደግሞ ዳታዎች የዩቱብ ዳታዎች ይቀመጣሉ ማለት ነው። እሺ ወደዛው እንመለስ። ስቶሪ ላይ እንገባለን። ያው እዚህ ጋር እንደምትመለከቱ እያንዳንዱን ዳታዎች የተጠቀምኳቸውን ዳታዎችን ክሊር አድርጎ ወይ ደግሞ አጥፍቶልኛል ማለት ነው። እሺ ሌላኛው መንገድ ደግሞ በዚሁ ላሳያችሁ። ሌላኛው ደግሞ ወደ ሴቲንግ እንገባለን። ሴቲንግ ላይ ከገባን በኋላ እሺ ስልካችን ላይ አፕሊኬሽን የሚለውን እንፈልጋለን። ያው አፕሊኬሽን ታውቁታላችሁ አብዛኞቻችሁ አፕሊኬሽኖችን የምታገኙበት ቦታ ማለት ነው። ወይ ደግሞ እዚህ ጋር ሰርች ማድረገው ላይ አፕሊኬሽን ብላችሁ ታገኙታላችሁ በቀላሉ ማለት ነው። እሺ አፕሊኬሽን ላይ እንግባ። አፕሊኬሽን ላይ ከገባን በኋላ ክሮም እንፈልገዋለን፣ ወይ ደግሞ ማስታወቂያ የሚያሳያችሁን አፕሊኬሽን ማንኛውም አፕሊኬሽኑን ትፈልጉታላችሁ ማለት ነው። ሌላኛው አማራጭ ክሮም ላይ ነው። ክሮም እንሽ እነካዋለን። ከነካነው በኋላ ስቶሬጅ የሚል አለ። ሁሉም ስልክ ላይ ይሄ ስላለ ስቶሬጅ የሚለውን አንድ ክሊክ ትሉታላችሁ። ልክ እሱን ከነካችሁ በኋላ እዚህ ጋር ክሊር ካች የሚለውን ተጫኑት። ክሊር ካች ማለት ያው የምትጠቀሟቸው ነገሮች የሚመዘገብ ነው። ስለዚህ እሱንም ክሊር ካች የሚለውን አንድ ክሊክ ትሉታላችሁ። እዚህ ጋር ደግሞ ማናጅ ስቶሬጅ የሚለውን ደግሞ ትገሙና ደግሞ ክሊር ዳታ የሚለውን ትነኩታላችሁ ማለት ነው ጓደኞች። ይሄን ከነካችሁት አጠቃላይ ማንኛውም ፓስወርድ ክሮም ላይ ካለ አጠቃላይ ያጠፋዋል ማለት ነው። ስለዚህ ይህን ግን ባደሉት መክራችኋለሁ። ምክንያቱም ፓስወርዶች እያንዳንዱ የምጠቀሙት ነገሮች እያንዳንዳቸው አጠቃላይ ስለሚያጠፋባችሁ ይህንን ባትነኩት መርጣለሁ ማለት ነው። ምክንያቱም አካውንቶች እዛ ውስጥ ካሉ ድሌት ስለሚሆኑባችሁ ማለት ነው። ቅድም ማሳያችሁ መሰረት ስቶሪውን ብታጠፉ ይሻላል ማለት ነው። ሌላኛው ደግሞ ከአፕሊኬሽኖች የሚመጡ ማስታወቂያዎች ናቸው። ከአፕሊኬሽኖች የሚመጡ ማስታወቂያዎች ደግሞ ካሉ ምን ታደርጋላችሁ? ሚክሲማይዝ፣ የስልካችሁን ሚክሲማይዝ ትጫናላችሁ። ልክ እንደዚህ ያደርጋችሁ ወይ ደግሞ ስልካችሁን እዚጋ ሶስተኛ ላይ በግራ በኩል ያለችዋን ስትነኳት እንደዚህ ይመጣላችኋል። ልክ እዚጋ ፈረስት ላይ ወይ ደግሞ መጀመሪያ ላይ ያለውን አፕሊኬሽን ከመጣላችሁ እዚጋ ያለውን አድቨርታይዙ ከዛ ነው የመጣው ማለት ነው። ስለዚህ ምን ታደርጋላችሁ? ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ትገባላችሁ። እዚህ ጋር ሴቲንግ ላይ እንገባለን። ቅድም እንዳሳያችሁ አፕሊኬሽን ላይ እንገባለን። አፕሊኬሽን ላይ ከገባን በኋላ ቅድም ያየን ወይ አድቨርታይዝ የሚያወጣው ወይ ደግሞ ማስታወቂያ ያወጣል ብላችሁ የምታስቡትን አፕሊኬሽን ትፈልጉታላችሁ። እሺ ልክ እሱን አፕሊኬሽን ከፈለጋችሁት በኋላ አንዴ ትነኩታላችሁ። አሁን ለምሳሌ እኔ ፌስቡክ ማስታወቂያ ያወጣል ብዬ ካሰብኩኝ ወይ ደግሞ ማስታወቂያ እያሳየ የሚያስቸግረኝ ከሆነ ምን አደርጋለሁ? ስቶሬጅ የሚለውን አንዴ እነካዋለን። ስቶሬጅ የሚለውን አንዴ ስትነኩት እንደዚህ ሁለት አይነት አማራጮችን ያመጣላችኋል፣ ክሊር ዳታ እና ክሊር ካች የሚል። እነዚህ ሁለቱን ስታጠፉት አንደኛ ለስልካችሁ ፍሪ ስፔስ ወይ ደግሞ ነፃ ቦታን ታገኛላችሁ፣ ሁለተኛ ደግሞ አጠቃላይ ከዛ አፕሊኬሽን ያሉ ዳታዎች፣ አካውንቶች ይሁኑ እያንዳንዱ ነገሮች የጠቀምናቸው ነገሮችን ለማጥፋት ይጠቅመናል ማለት ነው። እና እንጫናችኋላል። ክሊር ካች እንነካዋለን፣ ክሊር ዳታ የሚለውን አንዴ እነካዋለን፣ ድሌት እንደዋለን ማለት ነው። ከዛ አፕሊኬሽኑ ላይ ስንገባ እንደ አዲስ መጠቀም እንችላለን ማለት ነው ጓደኞች። እና ጓደኞች ያው አሁን ባሳያችሁ መንገድ ከአፕሊኬሽን እንዲሁም ደግሞ ከብራውዘሮች ላይ ማንኛውም አድቨርታይዝ የሚመጣ ከሆነ በአሁን ባሳያችሁ መንገድ ማቋረጥ ወይ ደግሞ ማቆም ትችላላችሁ ማለት ጓደኞች። ሌላኛው አማራጭ ደግሞ አድቨርታይዝ የሚያቆሙ አፕሊኬሽኖች አሉ።
እነሱም ደግሞ የሰሯቸው አንድ ቪዲዮ አለ። ስለዚህ እሱን እንድ ላይ አስቀምጥላችሁ ወይ ደግሞ እዚህ ጋር ከላይ በኩል አግድሜ የሚመጣውን እሱን በመጫን ማየት ትችላላችሁ ማለት ጓደኞች። እና እንዲሁም ከፕሌይ ስቶሪ አድቨርታይዝ ያው ያቆማሉ ወይ ደግሞ አድቨርታይዝ ብሎክ ብላችሁ ሰርች አድርጋችሁ አፕሊኬሽኖችን እያወረዳችሁ መሞከር ትችላላችሁ። አፕሊኬሽኖችን ዳታቸውን ሳታጠፉ አድብሎከርን በመጠቀም ማስታወቂያዎችን ማቋረጥ ትችላላችሁ ከአፕሊኬሽኖቹ ማለት ነው። እና እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ ጓደኞች። እና በቀጣይ ቪዲዮ እስከምንገናኝ ያላ ሰላምና ዘርቸርነት በእናንተ ላይ ይሁን። ያርክ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።